Assalamu alaikum wa rahmatullahi wa barakatuh. Wa de Hussein Abdulji kum pa salam e matacho. Satgabu balai ka to Hussein Abdulji satgabu balai ka to Gusti balai Halima mashallah andanya hay balai Maşallah biyala Halimayı. Like. Cemila hayır hala yalina balayık. Ama sıkına doğu balayık. Maşallah. Kamak bati bakanin ne var mı? Amaratımı tabukun. Maşallah. Like. Selam Hüseyin. Halim Ali'ye indirmiş, Cemil Aslı'nı indirmiş, selamlar çok Cemil Aslı'nı indirmiş, saat uyuyuş edilmiş. O grubu indirmiş, saat uyuyuş edilmiş, Ahmet'i Habeşabit, sinir verin. Selamın nafıkkı da Etiyopya'da selam bilerli. Sıt gıbı belayık, sosta soyuttayınca gıbı belayık. Maşallah. Allah'ı çamırız açık. Nem bilacho da metacho hetocho ndimochi yegechacho yegechegechat betista asi jemila simelsun negeri saat indien new yihede new hule samint adafesh ka amerga ketekalakalesh indiet new saatu betam yede skaun sin saat asmezegebsh negerinyi si halima youtuber roman na jemila youtuber ይቅርታ ጀሚላ ካህመድ ሀበሻ ግሩፕ አለሽ መሰል የሰዓት ማስቆጠሪያ እንዴት ነው ሄደልሽ ሁለት ሳምንት ሆነሽ ጀሚላ ዩቲዩበር ነገር ይግልጽ አርግዲ ሲሄቴዋ እኔ እንዲቀው ለቀነ ገብቼ ወጣሁኝ ተመቸኝም ተስራ ገሆኝም አሁን እና አስረጅኝ በደንብ አርገሽ ላክ ያረጋጆ ህቶቹ ወንድሞቼ ላይክ አድርጉ አስተምረኝ እኮ ሰዓቱን ነገርኝ ስለ ሰዓቱ ጉዳይ ሲጣፍደኛ ጀሚላዬ ትግሬ ደም ተደማምሮ አዲስ ሰው ካለ ነገርኝ ከሌ ደምራት ሲ ከነብይ አስተምርሻል ምን ታጣለህ እኔ ማን ይለኛል በዛ ማስተምር ማን ማይለኝ አስተምርሻል ወዲዋ እና እንዴት ነው ሰዓቱ ሄደልሽ አላየም ምን ዲን ነገር የለም ላ ስንት ሰዓት ደረሽ ቆይ ግሩፕ ተከተቀላቀልሽ ሁለት ሳምንት የላይቭ ሰዓት ስንት ደረሽ እንዴ ጂ አህመድ ግሩፕ ውስጥ እኮ አለሽ እና ሲህቶቹ እንድሞች በላይክ እየገባችሁ አንተ ግን እኔ እንደሻል ደምርከኝም በትርፕ ኮሜንት አላስቀመሽም በትርፕ ነው የሚቀረው በኋላ ቤተሰብ ነው ኮሜንት አስቀምጭ ብየሻለሁ አላስቀመሽም ሀሊማ ዩቲዩበር ሰንተር እሄድ በቃ አሁን ስንት ተመዝግቦልሽ አንቺ ንገሪኝ እና ሀሊማዬ በትርፕ አንቺ ምን አልደምርኩሽም ኢንሻአላህ ደምርሻለሁኝ ኮሜንት አስቀምጭልኝ እሺ ከራስ አሁን ጧት ተፈጅቷል በኋላ ነውኝ በአራት ማለት በሁለት ሳምንት 200 ሰዓት ጋር እየደሽ ምን 300 ሰዓት አስቆጠርኩ በዝበውጭ ማለት ነው 300 ሰዓት በቀን አንድ አንድ ሰዓት እየገባውኝ ምን ግዜም በቀን አንድ አንድ ሰዓት እገባለሁ ከዛ በተረፈ አንድ ስልክ ነው ያንደ ፕሌይሊስት ያጫውታ ደ አካውንት እየቀያየርኩ ከዛ ውጭ የለም ግን 300 እኔ እኮ በግሩፕ አይሄድም ድምቦ ዲካም አይቻለሁኝ ግን የሚያዋጣቸው የቶቹ ናቸው እዛ 4 5 ስልክ ያዳቸው እንደዛ ወቀ ጫውታሉ ባንዲ ስልክ ግሩፕ ተገቡ በቴምብ ያዋጣን ላድም ፕሌይሊስት ነው ድምቦ ማስቆጥ አይ ቆጥርም ዲካም ነው እኮ እና ሀሊማቲ ቪዲዮ እንትን ኮሜንት አስቀምጪልኝ አልደምርኩሽም ኢንሻአላህ ደምርሻለሁ ሀሊማና ጀሚላ ቤተሰብ ካልሆናችሁ ተደማምሩ
በሁለት ሳምንት ውስጥ 200 እኔ በዚህ ከአህመር ከወጣሁ 300 ሰዓት ነው ያስቆጠርኩት። እና እኔ ያው ደህና ሄዱልኛም ብዬ አስባለሁኝ። ሀሊማና ጀሚላ ተደማመሩ። ተደማመሩ ለእህቶች። እሺ ሰላም እና ፍቅር ኢትዮጵያ። እስቲ ተደማመሩ። ሰላም እና ፍቅር ጀሚላ እና ሀሊማ እንደምር እዚህ ኮሜንት አስቀምጥ። ሀሊማዬ ኮሜንት አስቀምጭ። ደኔንም በትርፍ እንዲጀምር ኢንሻላህ ጀምርሻለሁኝ። ረስቸው ነው ሀሊማ ዩቱብ። እኔ ሰሞኑን በቃ እንትን አላልኩም። እኔ መሰለሽ አንዳንድ ቀን ተዋለሁኝ፣ ፕሌሊስቱ ማጫወቱን አንዳንድ ቀን ተዋለሁ። ስልክ አንድ ስለሆነ ስለሚገርም ነው። ሶስት አራትማ ስልክ ቢኖረ በወር ውስጥ በቃ 4000 ሰዓት ቁጭ ነው ማድረጋት። ግን ለምን ማጫወቱ ይበልጣል። 24 ሰዓት አምስት ስልክ ከከፈሽ በወር ውስጥ በቃ 1000 ሰዓት ቁጭ የሚለው 4000 ሰዓት እና እንደዛ። ለማንኛውም አይዟችሁ። ቅድም ፌስቡክ ላይ ተቀምጬ ማሻአላህ እንደው አንድ ወሎ ገራገሩ አሜሪካን እያስቃኝ እያየሁኝ ልቤ ወደዛ ከጀል አደረገ። በእውነት ወሎ ገራገሩ ሀሪፍ ነው። ሁሴን ቆጥሮላህ እያለች ነው ሀዲያ ገጠሪዋ። ምን ነው ዛሬ አሰላሙ አለይኩም ወራህመቱላሂ ወበረካቱ ሀዲያዬ ብለሻም፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ ሀዲያ ምን ነው ወጣ ገባ ሰዓት ሳታስቆጥሪ ያለለቀቅሽው በጣም አሪፍ ነው። በርቺ ጀሚላ ኪኪኪ ብላኒ እና ተደማመሩ። ሀሊማ ጀሚላ እንደገና ሀዲያ እና ሀሊማ ተደማመሩ። ሀሊማ ቆይ ትመጣለች። ሳቅሽሳ ጀሚላ ዩቱበር ላይክ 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 አረ ላይክ የለም። ስንት ሰው መጥቶ እንዴ ሰላም እና ፍቅር ለኢትዮጵያ። እስቲ ላይክ አልገጨሽኝ እናትዬ። ሰላም ላይክ ግጭኝ፣ ሀዲያም ግጭኝ። አራት ላይክ መሆን አለበት። ሰው ይታይጫችሁ ይነት ሆኖ ይሰማ አይደል? ድምጤ ግን ላይክ እየገጫችሁ ይግቡ እህቶቼ። ልቤ በአሜሪካ በጣም በቃ ጫካው ደስ ሲል ምን ብዬ አገሩ ደስ ሲል በቃ ወሎ ገራገሩ ሙዚቃ ከፍቶ አንዳንዴም ሲሳደብ ደሞ ሲያወት ትሙ ባላገር ነገር ነው። በእውነት የገጠር ልጅ ነው። በቃ ለአንድ ሰዓት እሱ ጋር ስጓዝ አመሸሁኝ። እሱ በመኪና ሲጓዝ እኔም በአይኔ እሱ ጋር ስጓዝ በእውነት ወደ 200 ተመልካች አለው በፌስቡክ እና ለዛ ነው ገና እየገባው ነው ገጫሁ እያለኝ ነው። አመሰግናለሁኝ። እስቲ ሀዲያ ጋር ተደማምሩ። ጀሚላ ሀሊማ ካለሽ እስቲ ከሀዲያ ጋር ተደማምሩ ባካችሁ። ሀሊማዬ ሀዲያ ቅን የሆነች ልጅ ናት። 2 ደቂቃ የታችሁ ደምሯ ኮሜንት አስቀምጡ ትመልሳለች። መክያ አሰላሙ አለይኩም። ዛሬ ቤትሽን አየሁት የጉራጌዋ ሳዩና ማሻአላ ብያለሁ፣ ማሻአላ ብያለሁኝ። እኔ ግን በሁሉም ደምሬሻለሁ መክያ፣ ግን ዩቱበር ያደለሁም ስትይ ከርመሽ አየሁንሽ። አንዳንድ ቪዲዮ እያቀነባበርሽ እየለቀቅሽ ነው። ማሻአላ ብያለሁ። አብዱ ዩቱብ አማን ነው እያለ ነው። አብዱ የፒስ ነው እና መክያ አሰላሙ አለይኩም ብለሻ። ዋለይኩም ሰላም። አብዱና መክያ እንግዲህ ስገቡ በላይክ ላይክ እያስተናግዳችሁን ቶሎ ሺ ሹክራን ሁሴን ብላዴ ላይክ ሹክራን። እና እኔ አላልፍም ካየሁኝ ላይክ እና ኮሜንት ማንም ቤት አልፍ ያላቅም። እና ኢንሻአላህ በዛ ይቆጥራን። በተራና ሁሴን መቼ ነው ተራው? ምንድ ነው በተራና ሁሴን? ምን ማለት ነው? አልገባኝም ሀዲያይ እና እኔ መክያ ነኝ የጉራጌዋ ሳዱላ
ዩቱበር ያላት አልመሰለኝም። በፊት ግን ስተዋወቃት የለኝም ነው ያለችው። ግን አላት ቪዲዮ አንዳንዴ ተለቃት። የምነኝ ጉራጌዋ ተሳድና ማለት ነው። እና ማሻአላ ብያለሁኝ። የሀዲያና የመክያን ቤት ኢንሻአላ አብሽሩ። ሁሴን የቆየ በዩቱብ ነው። እኔ ደምሩ ማለት ያስፈራኛል። እኔ ጋ ነው ያለከ እኔ ጋ ነው ያለህኝ ያለች እና ለማንኛውም ሀዲያ ፍቅር ሁሴን መጣሁ እያለኝ ነው። ተደማምሩ ባካቸው እስቲ። አራት ሰው ይታየኛል መሰለኝ እኔ በግምት። እና ተደማመሩ ፍቅር ኤምን እስኪ ቤቷን ጉብኝት አድርጓት እና ሁለት ደቂቃ አይታችሁ ኮሜንት አስቀምጡ፣ ትመልሳለች በቅንነት እሷ። እና ደግሞ ብዙ ሰው እየቆቀሰኝ ነው ደግሞ ሁሴን ቤት ተደማምሬ አልደመሩኝም፣ ደመርኩኝ ደመርኩ እያሉ ኮሜንት ያስቀምጣሉ እያሉ ብዙዎቹ እየወቀሰኝ ነው። ያንን ወቀሳ ያንግኔች ማን እንዳልት እንዴት አዲስ ዓለም ሰላም እዚህ ቤት እያለ ነው። አዲስ ዓለም እንኳን በሰላም የመጣህ ወንድም ከሆንሽ ሴትም እስቲ ላይክ ግጩ። ፍቅር ኢትዮጵያ ሚዲያና አዲስ ዓለም እና ተደማመሩ እህቶች። ቅን ለራስ ነው ማሻአላ። ሳላስበው 10 ላይክ አገኘሁኝ። በአምስት ሰው 10 ላይክ ማግኘት ማለት ማሻአላ። ተገባው ደግሞ አሁን ነው። ስለዚህ 7 ሰው ይታየኛል። ላይክ እየገጫችሁ እህቶቼ። የወሎ ገራገሩን ፌስቡክ ተከታይ ነኝ። እንዲያው እሱ ጋር ትጓዛ መሸሆኝ እንዲያው አሜሪካ በቃ አሜሪካ አሜሪካ ሲሉኝ አልወድም ነበር። አሁን ግን ወደድኩ። ልቤ ተጓዘ። ከስደት ስመለስ ወዲዛ እንጂ መሄዴው ኢትዮጵያ አደራው እንዲያስቀምጠኝ አሜሪካ ነው የምንለው ባየር ላይ ሸተተተተተተተተ የዛሬን ምናምን ዓመት እስቲ በፌስቡክ ላይ ብቅ ላቸዋለሁ። በፌስቡክ እና በዩቱብ ላይ አየየ። ሰላም ቤተሰብ 7 ላይክ ገጨው። እሺ እያለች ነው። ማን 7 ላይክ? ማሻላ ማሻላ። ማን ነሽ በ7 ላይክ የገጨሽኝ? በርታ ሁሴን፣ አላህ ይገዝህ ብላለች። መክያ ነኝ የጉራጌዋ ዲክስ መክያ። ግን እዚህ ብትደማመሪ ቆንጆ ነው። እዚህ ብዙ ሰው አለ እኔ ጋር የሚመጣ። ደምሩኝ ደምሩኝ፣ ሰብስክራይብ 2 ደቂቃ አይታችሁ ደምሩኝ በይ። ተ2 ደቂቃ በታች ዩቱበሩ አይቀበለውም። ፍቅር ኤም ጀሚላ ዩቱብ መልስ እጠብቃለሁኝ እያለኝ ነው። ጀሚላ አለሽ? ጀሚላ መልስ እጠብቃለሁ እያለኝ ነው። ፍቅር ለደመረኝ እደምራለሁ እያለኝ ነው። ሀዲያ ኪኪኪ አሜሪካ እያለች ነው መክያ። በእውነት በቃ አሜሪካ ወደድኩት። ጫካው ለምለም ነው፣ ደስ ይላል። ቤቱ ኧረ መንገድ ኧረ ሁሉም ደስ አለ። በቃ ሰዎቹ በቃ ወርቅ ናቸው። ምን ብዬ ልንገርሽ። ስለዚህ መክያ ይሻና ወይ አብረን እንሄዳለን። ፍቅር ኤም ላይክ አድርጌያለሁ እኔ። ማነው በ7 ላይክ ያደረገኝ? ማዛኪሮስ ማዛኪሮስ፣ በዋና አካውንትሽ ማነሽ? በ7 ላይክ ገጨው አለችኝ። ላይክ አድርጊያለሁኝ ጀሚላ። ቆይ ቆየው ከደመርኩሽ። ቆይ እስኪ ጀሚላ አሁን ወታደር ጉርቦ አለቃትም ሳወጣቀርም፣ እስኪ ከመጣች ነግራታለሁኝ። እንኳን ተስፋ ትሞላለህ ሀሀ እያለኝ ነው። አይዋ አንቺ ነሽ እንዴ በ7 የገጨሽኝ? ሰላምና ፍቅር ለኢትዮጵያ ማሻላ። በጣም አመሰግናለሁ እህቴ። እዚህ መደማመር የሚፈል ሜንት አስቀመጭ። መክያ ነኝ ጉራጌዋ ዲክስን ሳዱላ እና ሀዲያዋ ኮሜንት አስደምሪያቸው እና ኮሜንት አስቀምጭላቸው ይመልሳሉ። ሁሴን ከሞተና አሜሪካ የሚቀር የለም ካልሞት።
አሜሪካ በጣም አሪፍ ነው። አሁን አየሁት። እስከ ዛሬ በቃ ምንም አይመስለኝም ነበረ። ትንሿን ሶማሌ ሞቃዲሾን ነበር ማረጋት። ለካ ምርጥ ሀገር ነው አሜሪካ። አየሁ ፍቅር። ኢንሻላህ እንጓዛለን አብረን ሁላችንም። መከያ ጉራጌዋ ሳዱላ ድሮ ነበር አሜሪካ አሜሪካ የሚባለው፣ አሁን ስሙ አስጠልቷን ሁሴን እንዴ! ዛሬ እኮ በቃ የአሜሪካ 1 ዶላር እኮ 32 ነው የሚመነዘረው። ተይ እንጂ መክያ ጉራጌዋ። እንዴ የእኛ ሰው ኢትዮጵያዎች በባህር እየሄዱ ስንት እያለቁ፣ በሊቢያ በጣሊያ በእንትና ብለው ስንት እያለቁ ነው አሜሪካን ለማግኘት ስንት እየለፉ። እኛ ደግሞ ሸቀል ሸቀል አድርገን በአየር ብንሞክረው ጥሩ ነው። የተለየ ነገር አለ። ለምለም ነው። ትክክል። ፍቅር ሚዲያ፣ ኢትዮጵያ ሚዲያ። ጀሚላ ከመጣች ኢንሻላህ ፍቅር ኤም ነግራታለሁኝ። አሁን ያላችሁ ታድያና መክያ ነኝ። ጉራጌዋ ሳዱላ ጋር ተደማመሩ፣ ኮሜንት ተቀማመጡ። ዶላር ማሰቡ ሳይሆን ማለት ነው፣ ጥሩ ጥሩ ነገር አይተሽ ብትሞች። አሁን እዛ ሀገር ለምሳሌ አረቦች ሀብታም ከሆኑ አልማንያ ሄድ ያሉ፣ አልማንያ ማለት ጀርመን ማለት ነው፣ አሜሪካ ሄድ ያሉ፣ ሱዲን ሄድ ያሉ፣ የማይሄዱበት ሀገር አለ፣ እንግሊዝ ሀገር ሄድ ያሉ። ስለዚህ አይተን እንሙት ነው። ስለዚህ ምን ገንዘብ አብሮኛ ይቀበር ምን ያዛ ምን አባቱን ውስጥ አዱኒያ በቃ የራሴን ካሟላ በህልም ነው እንዴ? ኧረ ሀዲያ አሳቅሽኝ። በህልም ያ ምኞት እኮ ይሳካም፣ በህልምም ሆነ ምኞት ይሳካም። በእውነት ወሎ ገራገሩ የሚመስለውን ባያችሁ፣ በእውነት የገጠር ያልሰለጠነ ኢትዮጵያ ቢምነት እንዴ! አሜሪካ ሆኖ መኪና እየነዳ ባያችሁት፣ በቃ ወሬው፣ ልብሱ፣ ምናምን፣ ፀጉሩ በቃ አሜሪካ ያለ አይመስልም ሰውዬው ማለት ነው። በጣም ገረመኝ። እንዴ ሰውዬ እንዴ ንፍጦ ልጉጥ ብሎ እንዴ አሜሪካ እንዴት ይገባ? እኔ ከሱ እንዴት አንሳለሁ ብዬ ቅድም አሰብኩኝ። ያው እንግዲህ ከዚ ስገባ ቤተሰብ ተዘይሬ ወደ አሜሪካ ነው የማቀናው ብዬ አስባለሁኝ። እሺ ደምሩኝ፣ ትርፍ ያላችሁ ኑ በአምስት እያለን ፍቅር ሚዲያ መክያ እንግዲህ አላህ ይውሰድህ አሜሪካ። አሚን አሚን። እንዴት ካላችሁ ማለት ነው አላህ ይውሰድ አላህ ይውሰድህ ካላችሁኝ እርግጠኛ እንደምገብ አልሞትም ማለት ነው። አላህ አይገለኝም። ኢንሻላህ ገባለሁ። ሀዲያ ንገሪልኝ እያለ ነው መክያ የጉራጌዋ ሳዱላ። ወሎዬ ነህ ሁሴን? አዎ ወሎዬ ነኝ። ቀብራራው ያውም ቀብረር ያልኩኝ የወሎ ልጅ ነኝ። የወሎ ልጅ ነኝ። ዘንብ አድርገሽ ጠጭኝ። ሌላውን ቅራሪውማ የትም አታጨውም ብሏን ያገሬ ሰው ማለት ነው። እና እኔ ከሁሴን ወሎዬ ነኝ። ምሳ በልቶሽ እራት የሚደግምሽ ማለት ነው። ስለዚህ ዘና ፈታ በሉ። የወሎ ልጅ ነኝ። ሀዲያ ገጠሪዋ እውነት ከሆነ እኒህን ሂዲ ሂዲ አሁን ሂዲ ያው በቅድ ነው እንጂ ያለቅድማ አልጓዝም። እኔ ኢትዮጵያ ያኑረኝ የቀረኝ ህይወት ስደት አልመኝም ይበል። ኦፍ ኧረ ጥሩ ነገር ኢትዮጵያ ምን አለ ብለሽ ነው? ኢትዮጵያ ባየሽው ጉዲ። እኔ ያው በቅርብ ነው የመጣሁት። ኑሮ ውድ ነው። ሳውዲ ከመጣሁኝ 4 ዓመቴ። ስለዚህ ገና ጀማሪ ነው ሳውዲ። እና እንዴታ ነው እውነት ነው እውነት ነው እያለች ነው ፍቅር ኤም። እና እንዴታ ነው እህቶቼ ፍቅር፣ እስቲ እነ ትንሳኤ ምናምን የሉም እንደ ሼር አድርጊው ሲወድ እነሱ ካወቅሽ ቁጥራቸውን ቢመጡ መጥተው እንኳ ላይክ ላይክ አድርገው ቢሄዱ እንኳ ትልቅ ነገር ነው፣ ትልቅ ተስፋ ነው። ፍቅር ኤም ላይቭ ገብተች ነበረ ሳላየው 39 ደቂቃ ላይ ወተሻል። በዚህ በስትሪም ያርዱ ቪዲዮዎች ናይቼ ኮሜንት ሰጥቼ ላይክ ሰጥቼ ነው ወጥቻለሁኝ። አልተገጣጠምንም። ይሄ ወሎ ገራገሮ የፌስቡክ ተከታይ ልቤን ዝቅ አድርጎት ምን ብዬ ልንገርሽ? ያረ ምን ብዬ ምኑ ልንገርሽ? ምንም አይደለም። ትመጣለህ ፍቅሬ። የት ነው ያለሽው አንቺ? አሜሪካ ነው ያለሽው? አሜሪካማ ከሆንሽ ተቀበይኝ፣ ቤዛ ላኪልኝ። እንዴ እየሰራሁ ከፈላ ዳይ አንቺም ቤዛ
ደህና ነጭ ፈድግና ቤዛ ታዛክብኝ እንዴ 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 አሜሪካማ ከሆንሽ ማን ይውሰጂኝ? ሊንክ እንዴት ነው የምልከው? ሊንክ ማን ነው ደምሩኛ ለሰዋል እንዴ? ማዛ ኪሮስ ፍቅር ያለች ነው። ከማዛ ኪሮስ እና ፍቅር ካልተደማመራችሁ ተደማመሩ። አራት ዓመት ከሆነ ሳውዲ ልታረጅ ነው። ኪኪኪኪኪኪ እርጅና ጠጋ ነው እና ሀዲያ፣ እኔ ገና ብዙ የሚጠብቀኝ ሸባብ ነኝ። ብታይኝ ድንግጥ ነው የምትይው። ፍቅር ቤትሽን ሄጄ መጣሁኝ፣ ወደ እኔ ጎራ በይ እያለችሽ ነው። እንደዚህ በቃ ትደምርሻለ መክያ፣ መኝኝ ፍቅር ኤም ትደምራለይ። ያው ኮሜንት የመጀመሪያ ቪዲዮ ላይ ነው ማስቀመጥ። ከዛ ፍቅር ደግሞ ለመክያ ጉራጌዋ ሳዱላ በደወል መልሽላት። እሺ ሀዲያና ፍቅር ካልተደማምራችሁ ደግሞ ተደማመሩ። እኔ በፍቅር ኃላፊነት እንትናለሁኝ ወስድ ያለው ማዛ ኪሮስ ዋና በዋናው ደግሞ የዋና እንትኖሽን እንትን በይና ላስደምርሽ ከሀዲያና ከመክያ ጋር እምነኝ የጉራጌዋ ሳዱላ ያው እየሰማች ይመስለኛል። ወይስ ሼር ላድርገው ለጓደኞች ምናምን መጣሁኝ፣ ጠብቁኝ። ችተኛ ኖም እና አለሁላችሁ እህቶቼ፣ ወንድሞቼ፣ አብሽሮ ዘና ፈታ በሉ። ቤቴ ሰፊ ነው። እሺ ፍቅር ቤተሰብ ካልሆን ነይ። ፍቅርና ማዛ ኪሮስ ተደማመሩ። መክያ እንግዲህ ያት ማዛ ኪሮስም ተደምረሻ ነይ። እንግዲህ ተደማመሩ። ሀዲያ ገጠሪዋ ትቀባለህ። እሺ ብልቀባሽ እንግዲህ ምንም ማድረግ አይቻልም። ከምትቀየሙ ያው ቀባ ሆኚ እየቀባው ነው እንዴ ሆስቴን ሳዱላ፣ ምንድን ነው ሆ? ተው እንጂ ዲያክስ ማለት እኮ ሳዱላ ነው በእንግሊዝኛ። ፍቅር ዝምጣ ነው ሆስቴን፣ እመጣለሁኝ ማሬ እያለች ነው ሆስቴን። ሊንክ ምንድን ነው ሊንክ? አልገባኝም። እመጣለሁኝ ማሬ እያለች ነው። ማዛ ኪሮስ ቀብቼሻለሁኝ። ሊንክ እየተላላካችሁ ተደማመሩ። ሀዲያም መክያም ተቀብታችኋል፣ ተደማመሩልኝ። ግን ያው ሊንኩን ያው ሰዓት ይቀንሳል፣ ግን ሰዓት አይጨምርም። አሁን እናንተ ግን ተደማመሩልኝ። አሁን ሊንክ አስቀምጣችሁ ሲጠፋ ማለት ነው ሰዓት ምንም የሞተ ነው። ፕሌሊስት ማጫዎች ምን ብዬም 10 ሰዓት ነው የሰጠኝ በእውነት እና የሞተ ነው። የአስር ሰዓት ቪዲዮ አጫዎች ፕሌሊስት እንደገና ደግሞ የአንድ ሰዓት እንደገና ደግሞ ላይቭ ሄጄ አይቆጥርም። እናንተ ተጀማመሩ ሌለ እናንተ ስል ይሄ እኮ አይሰቅልም። ፍቅር ይሄ አይሰቅልም። የሚሰቅለው ሌላ ነው። ስትረም ያርድ የሚሰቅለው ይሄ አይሰቅልም። ይሄ ዝም ብሎ በኮሜንት ለማውሪያ ነው። ፍቅር እና ይሄ አይሰቅልም። እህቴ ዋሺ እና ተደማመሪ። ማናት ሀዲያ ደምራሽ አደም ሀዲያ ናት። መክያ ደምራሽ አደም መልሽላት። አንቺ ነሽ እኮ መክያ። እምነኝ ጉራጌዋ ዳክስ ዳክሳ ያልሽው እኔ አይደለሁም።
ፍቅር ባህል አለ። አሰላሙ አለይኩም ወረህመቱላሂ ብላንዴ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እሺ ቀባኝ ቀበች ሻደው ገርጥተሻን። ፍቅር ባህል አለ፣ እንኳን በሰላም የመጣሽ። እስኪ ብዙ አካውንት አነሽ እየገባሽ ሲ ላይክ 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 አድርጌ ፍቅር ባህላል አልደመርሽ ከሆነ ደግሞ በትርፍም ደመር ፍቅር ባህላል አይተሽ ማለት ነው። እና ሰላም ነሽ ወይ? ደህና ነሽ ወይ? ፍቅር ባህላል ይሄ የአህመድ ሀበሻ ጉሩብ እንዴት ይዞሻል? እና አህመድ ሀበሻ ቤት ጋር ከተቀላቀልሽ እንዴት ነው? ለሰዓቱ እየሄደ ነው ወይ? ስንት ሰዓት በሁለት ሳምንት አስመዘገብሽ? ንገሪኝ እስቲ ፍቅር ባህላል ንገሪኝ እስቲ። ያው እኔ አንድ ሁለት ቀን ጉሩብ ገብቼ ወጥቻ ነው። እንዴት ነው እንትኑ እየሄደ ነው? ሰዓቱ ከሄደ ንገሪኝ። በሁለት ሳምንት ስንት ሰዓት አስመዘገብሽ? ፍቅር ባህላል ፍቅር ባህራም ፍቅር ባህላል እሺ ይቅርብኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እስቲ ምን ዋጣችሁ? እስቲ ላይክ ላይክ ኧረ ላይክ አድርጊ ፍቅር ባህል ተይ። ምንድን ነው የምትሉት? ቆይ ፍቅር ኢትዮጵያ ሚዲያ ልደምርሽ ሄዲያ ላይ ትመልስልሻለሽ። እሷ ቀን የሆነ ይሽናት እንትና ጋር ካልተደማመርሽ ፍቅር ባህላል ይችን የጉራጌዋን ሲ ደምር ነ ጥፍ ድርብ አድርገሽ እረ ሰዓት ማፊ ስኳሬ ሊመጣብኝ ነው። እንዴ እኮ አስጠላኝ፣ በቃ በጣም አስጠላኝ። ወዲያውኑ እኮ ወጣሁኝ። አይሆንም አሁን ለምሳሌ ከእናንተ ከወጣ ሁለት ሳምንት አለፈኝ፣ ግን 300 ሰዓት ያው እየቀነሰም እየጨመረም 300 ሰዓት ከእናንተ ከወጣ 300 ሰዓት አስመዘግቤ ያለሁኝ እና ያው ከእናንተ ቢበልጥ እንጂ አንሰም። ስልኬ ደግሞ አንድ ናት። ያችኑ እንግዲህ አንድ ሰዓት ተቀምጬ ሰው ጋር እንደገና ሰው ላይ ዞሬ ፌስቡክ ላይ ዞሬ ቲክቶክ ላይ ተቀምጬ በዛ ላይ ፕሌሊስት እንግዲህ 5 ሰዓት የስድስት ሰዓት አጫውቼ በሁለት ሳምንት እንደዛ አስመዝግቤ ያለሁኝ እና ሰዓቱ በጣም ከባድ ነው። በጣም በጣም በሁለት ሳምንት 300 ሰዓት ከሄዴ በወር 600 ሰዓት አስመዘግባለሁ ማለት ነው። እና ጥሩ እየሄዴ መሰለኝ የራሴ ፍቅር ባህል አለ። ላይክ አርጊ እየቀያየርሽ በሁሉም ላይክ አርጊ። ያላ ላይክ እንደምወድ ታውቂያለሽ እኮ። በሁለት ሳምንት ስንት ሰዓት አስመዘግብሽ ነው የምልሽ? እምነ ጉራጌዋ መልሻለሁ ብላ መጣ ወይ? እሺ ደህና ደሩ። እሺ ሆቢ አመሰግናለሁኝ። አሁን ፍቅር ባህላል ጋር ያልተደማመረ ተደማመሩ። ፍቅር ሀላል ዋና ፍቅር ባህላል ያው ኢትዮበሯ ሌላ ነው። ፕሮፋይል አለው በኢትዮበሯ የመዳም አምፑላ አሰላሙ አለይኩም እያለኝ ነው። ዱልዬ ዋለይኩም ሰላም ወረህመቱላሂ ወበረካቱ። ቱ ቃላም እያለኝ ነው። እሺ ዱልዬ ማሪ እያለች ነው። ላይክ አመሰግናለሁ ወይ ፍቅር እያለች ነው። ያው እንግንቺ ወይት አለ። ቆይ ላይክ ያረግሽው ሉሉዬ አልመጣም። ፍቅር እንዴት ነሽ ማሪ እያለኝ ነው ሉሉ። ሉሉ የት አለ ላይኩ? አረኩ አለሽ ግን አልተረረክሽም። ዴና ዴና ዴነኝ
ደህና ነኝ ውዴ እያለችሽ ነው ሉሉዬ። ሉሉዬና የመዳማን ፕላስ አሁን አረኩኝ። እሺ በቃ አመሰግናለሁኝ። ያ ጨመረች 13ኛ አመሰግናለሁ። እሺ ሉልዬ የቲቢ አንቲም ኢቲሚ ቀኒህም ደቢ አትገቢም ነገ ዱሉ ነገ አንቺ ታይብ አገቢም እንዴ እያለችሽ ነው። ጉራገኛ ትንሽ ትንሽ በንጉርጉሮ በነት ቃለሞቱ እያለኝ ነው። 2 ደቂቃ አይቼ ደምሩኝ፣ 2 ደቂቃ አይታችሁ ደምሩኝ፣ እኔ መልሳለሁ እያለች ነው። ከፍቅር ጋር ያልተደማመረ ተደማመሩ እህቶቼ፣ በቅንነት 2 ደቂቃ አይታችሁ ደምሮ ኮሜንት አስቀምጡ። ተመልሳለይ ፍቅር የእንትና የመክያ ጨመረልሽ። በትክክል ነው አይደል? የደመረች መክያ ታማኝናት። አብሽሬ መክያና ሀዲያ ጎበዞች ናቸው። በስንት ቀን ነው 2 ግሩፕ በኖረሽ በስንት ቀን ነው 500 ሰዓት ያስመዘገብሽው? ቤተ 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 ቤት በስንት ቀን ፍቅር ባህላል? ኤምቢኤም በብሩ ቅሪሪ ጋሆ አሁን እጋብዝሻለሁ። ቆይ በዋና ልምጣ። እሺ ፍቅር ባህላል ደምርኝ። እንዴ ፍቅር ባህላል ጋር ቤተሰብ አይደለሽም እንዴ? አቤት አቤት ፍቅር ባህላል አንድ እኛ ግድ ላይ ግሩፕ አላት፣ 2 ደግሞ እነ አህመድ ያበሻ ጋር ወይም እነ ሶፊ ጋር ወይም እነ ማንጋ ነው አለች ግሩፕ እና እነ ሚናት ቢንታሰ ምናምን ቀለም ካልቀባሃኝ 2ኛ አልመጣም። እሺ ጉራገኛ አታውሪ። እሺ ቀባሻለሁ፣ ጉራገኛ ግን አታውሪኝ። ጋሄ ጎሆ አትበይ። ያላ ቀብቼሻለሁኝ። ፍቅር ባህላ ላይክ ሳታደርግ ሄደች። እስከ ክክክ በቃሃኝ። ቻው ሊተኛ ነው በማስፈራራትና በጉቦ አረግሽው እኮ። ምን ኑ ሁላችሁም ደምሩኝ መልሳለሁ እያለኝ ነው። ፍቅር በሀራቧ ተቃራኒ ማለት ነው። ፍቅር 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 ተደማመሩት ሁለታችሁ። አንቺም ፍቅር በሀራም በሀራም፣ ያቺ ደግሞ ፍቅር ኢትዮጵያ ሚዲያ ማለት ነው። ተደማምሩ። ፍቅር ደምርኝ። ፍቅር የትኛዋ ፍቅር? ባህላሏ ነው ወላ ፍቅር ኤም? ግልጽ አድርጉ። አልጨመረም። እንዴት ነው? ይዞብኝ ተነሳው። ምኑ ይዞብሽ የተነሳው? ታማኝ ሰው ጋር አትደማመሪም ማለት ነው። አሁን እኔ ምን ምንም በቃ የተነሳ ነገር የለም፣ እንዳለ ቁጭ ቁጭ ብሏል። ሉሉዬ ስንት አለሽ ማሬ? ሉሉሉሉ እንተ ፍቅር ባህላል ትርፍ አላት። ከፍቅር ባህላል ጋር ተደማማሪ ፍቅር ኤም ሉሉም አይጠፋት መሰል ሲጠይቂያት። ሉሉ ነኝ ተይ ደምርኝ እንዲተኛ እያለ ነው ፍቅር ባህላል። እንግዲህ ፍቅር ባህላል እና ፍቅር ኤም ተደማመሩ፣ ሉሉዬ ጋርም ተደማመሩ። ቤተሰብ ያልሆናችሁ እዚህ ጋር ፍቅር ባህላል ላይክ አልገጨሽኝም፣ ላይክ እየገጫችሁ ማሬ ማሬ ቅመም ሰላም አመሻችሁ እያለ ነው። አቡ አማር ዩቱብ ሁሴን ማኛው እያለ ነው። አቤት ብያለሁ። ፍቅር ባህላል ደምርኝ እያለች ነው። ኪኪኪ ሁሴን እያለች ነው። ፍቅር ፍቅር በስቷን ፍቅር አላህ ፍቅር ያላህ ያድጋችሁ። ማሬ ማሬ ሲ ላይኳን ገጨት አድርጊኝ እህቴዋ፣ ካለሽ ደረብ ደረብረብ አድርገሽ እንግነች
የኔ ቆንጆ ብዬሻለሁኝ። አቦ አማር የኔ ወንድም ቀለሜ ለምን አነሳው መልሼ እንዳልመጣ ታደርገኛለህ እንዴ? አቦ አማር በራሱ ጊዜ እያነሳው ነው፣ እኔ አላነሳም። ስለዚህ ተደማመሩ ቀብቻለሁኝ። እንግዲህ ማየው ከማሬ ማሬ ቅማሜ ጋርም ተደማመር ቤተሰብ ሁን። ፍቅር ኤኤም አብሽሪ ውዴ እያለች ነው። እንግዲህ ተደማመሩ። ፍቅር በኋላ ለቀብቼሻለሁኝ። ተደማመሪ እንግዲህ ያው ግን ብትደማመሩ በሰርች ብትደማመሩ ይመረጣ። ኦ ሆስቴል ላይክ ላይክ አላደረግሽኝም፣ ረስተሽኛን። ግን እንትናዬ አንድ ሰው ብቻ ነው ላይክ ያደረገው። አቦ አማር ላይክ ግጨኝ። አቦ አማርና ፍቅር ባህላል ላይክ አልገጫችሁኝ መሰለኝ። የማሬ ማሬ ቅመሜ መቶልኛል። እሺ ደግሞ ለላይክ አይዋ በዛኛውም ነይተሎ ባለሽ ባለሽ እንደው ጓደኛ ምናምን ካለሽ ሰብስክራይብ ምናምን በስራ ነኝ አብሽር ሁሴን እያለ ነው። አቦ አማር ላይክ ግጭ የቀይረር እያረክ ፍቅር ባህላል አቡ አማር ማለት ድንገርሽ የአብዱ ዩቱብ ያጎቱ ልጅ ነው። ኮሜንት አስቀምጪ አብዱን ትያለሽ። ስለዚህ 2 ደቂቃ አይተሽ ደምሪው፣ እሱ ይመልሳል። የአብዱ ዩቱብ ወንድሙ ወይም ያጎቱ ልጅ ነው። ስለዚህ ይመልሰልሻል። አብዱ ታያዥ ይሆናል ማለት ነው። በአቡ አማር አቡ አማር ታያዣለው። ዞሮ ዞሮ ደምሮ ኮሜንት አስቀምጡለት። የቤቱ ስሮር ቀለው እንደ አለ ሁሴን ቤት ክ የለም ማሬ ማሬ ቅመም የምት በየቤቱ ዞረህ ቀለሙን እንዲያለ ነው። ሁሴን ቤት ክ የለም። በሁለት ላይክ አደረኩዋ እያለኝ ነው። እሺ አመሰግናለሁኝ። ፍቅር ባህላል ደምርሻለሁ። ደምርኝ ፍቅር ባህላል ትደምርሻለሁ። መክያ ብሽሪ ተመልሳለች። ፍቅር ባህላል እንግንች አቦ አማር ያው አብዱ ዩቱብ አብዱ ሰይድ ማለት ነው። እዛኛው ግሩፕ እና ሐመር ሀበሻ ግሩፕ ሳይሆን እዛንኛው ግሩፕ ነብሪያስ ግሩፕ ነብሪያስ ነው። እዛኛው ግሩፕ አብዱ የሚባለው እጎቱ ልጅ ነው። ኮሜንት አስቀምጦ ደ ይመልሰል ይሻል። ያው ዘመድ አቦ አማርን ታውቀዋለህ ካልሽ ዋ ነው የሚልሽ። ያጎቱ ልጅ ነው ልንገርሽ፣ ላስታወቀሽ በዛው ግን እንዲያጠልፊው። ፍቅር ባህላር ደምረሽ ያለሁ ደምርኝ እያለች ነው። መክያን ደምር ዲባክሽ ፍቅር ባህላል እምነኝ። ኮሜንት አስቀማሽኝ መልሳለሁኝ። አቤት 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 አቤት! አረ ላይክ አድርጉ ባካችሁ። አረ ላይክ የለም በእውነት። ስንት ሰዓት ነው የሚጨምረው ላይክ? ኧረ ጉዲኔ፣ ኧረ ጉዲኔ፣ ሞትኩኝ እኮ በእውነት። ስሞትላችሁ ላይክ የለም። እሺ ብላለይ ማሬ ማሬ ቅመሜ፣ ወይ ጠፋሽ? ማሬ ማሬ ቅመሜ ከቻል ሸርሸርሸርሸር አድርጊው። እሺ እንደምታውቂው ላይክ እንዲገጩ ማለት ነው። ተበላሁ ጅብ አብዱ አውቀዋለሁ። ከነሱ አብረን ጉሩብ አለሁኝ። ገብቶኛ ፍቅር ባህላል እና አብዱ ጋንም እና አህመድ ሀበሻም ጉሩብ አለሽ። ገብቶኛን ግን የአብዱ ያጎቱ ልጅ ነው። አይተሽ 2 ደቂቃ አይተሽ ነው ታያ። ያው እሱ ሞኒ ሆኗን ከ5000 ሰብስክራይብ በላይ ያለው ጥሩ ተከታይ ያለው
እና ሞኒ ከሆነ ደግሞ ከወር በላይ ከወር ነው፣ ከሁለት ወር በላይ ሆነው ማሻአላህ። እና አይታችሁ ለደቂቃ አይታችሁ ኮሜንት አስቀምጡለት አቡ አማሪ ቱ ብላችሁ ይመልስላቸዋን በታማኝነት። በቀን ቀን ልጅ ነው፣ ጥሩ ነው። ያው እሱ ማስታወቂያ ሲለቅ ማስታወቂያ ሲመጥን ማስታወቂያ ሳታሳደፉ አይታችሁ ላይክ ሼር ብታደርጉለት ይመረጣል እንጂ ላይ ባይገባም እምነኝ እንኳን ትርፍ ዋናው አልመጣም። 2 ደቂቃ ስለማታዩ እኮ ነው። መክያ እኮ ትርፍ የላትም። በዋናው የደመረችሽ ፍቅር ምን እንግዲህ ያንቺን ሰብሽን አስተካክሊ። አንዳንድ ጊዜ እኮ አንድ ሳምንት ሰብ ላይ ጨምር ይችላል። ወይ ሁሴን ወላሂ ዛሬ 22 ወይ ሁሴን ዛሬ 22 ሰው ላይክ አድርገውኝ ግን 6 ላይክ ነው እኮ። አሁን እኔ እኮ አልጨመረም በእውነት 14 ላይ ቁጭ ቁጭ አለ። አሁን 5 ላይ በቃ 5 6 ሰው እየገባ ነው ግን ላይክ አረግን እያሉ እስካሁን ቁጭ ብሏል። አረ ወላሂ 2 ደቂቃ አይቼ ማማዬ እያለች ነው ፍቅር። በእውነት እቺ መክያ ማለት ነው መክያ ነኝ ጉራጌዋ ዲክስ በእውነት ተደምርሻለች። ታማኝ ናት። 2 ደቂቃ የምትደምረው እመኝ። እኔ ግን ያንቺን አስተካክል። ዞሮ ዞሮ አንድ ሰሞን ሊዘጋ ይችላል። ሳብም ላይክም የማይቀበላል እና እኔ መክያ እንደምደምራቸው ሙሉ በሙሉ እተማመናለሁኝ። እና በቀን ደግሞ ብዙ ሰው ጋር ደግሞ አትደማመሩ። እኔ ቢያንስ 15 ሰው፣ 10 ሰው፣ 20 ሰው ከሀያ ሰው በላይ አልዘለም። በተረፈ ነገር ደምሮ ነው የምላቸው። ለምን አይቀበልም ብዙ ጊዜ ከተደማመርኩ በአንድ ቀን። እና ፍቅር ባህላ መክያ እንደምርልኝ በትርፍሽ እጥፍ ድርብ አድርገሽ ማሻላ። እንዴት በ2 ሳምንት 500 በ4 ወር ውስጥ በቃ ሸዋን ገጨሻም ማለት ነው። በርች በርች፣ አንቺ አዋጣሻን። ፕሌሊስት ታጫውቻለሽ? ፍቅር ባህላል ና አታጫውችም? እስኪ ንገሪኝ። እና አትማሉ፣ ችግር የለውም። ዝም አለ አያስፈልግም። በታማኝነት 2 ደቂቃ እየተያያቸው ተደማመሩ። ማለ አያስፈልገውም። 2 ደቂቃ ከሆነ ያው እንግዲህ ሜሪ ፍቅር ቱ እያለች ነው። በል ሁሴን ደህና አደር። መክያ በጣም አመሰግናለሁ፣ ከልብ አመሰግንሻለሁ። ቴዋ እስካሁን ለቆየሽልኝ በጣም በጣም ነው ከልብ የማመሰግነች። ሜሪ እንኳን በሰላም መጣሽ። ስግቢ ቴዋ ሜሪዬ አይሲስ መክያ መልሰልሻለሁ፣ ችግር የለውም እያለች ነው። ሞኒ የሆነ አብዱ አይደለም፣ አብዱ ገና ነው። ሞኒ የሆነው አብዱ አዲስ ዩቱበር ከቀየርከው አላገኘሁትም። ስለዛ በቴሌግራም ሊንክ ላክ። ስት ሰምተሃን አብዱ አይደለም፣ አቡ አማር ዩቱብ አቡ አማር ዩቱብ ነው ያልኩሽ። በፍቅር ባህላል የአብዱ ያጎቱ ልጅ ነው። ሞን የሆነው የአብዱ ዩቱብ ያጎቱ ልጅ ነው። ይሄ አቡ አማር ተብዬው ማለት ነው። እና ኮሜንት አስቀምጭለት ይመልሳል። አቡ አማር ዩቱብ ታልመለሰ አብዱን ጠይቂው። ዘመዴ ያጎትማማች ልጆ ናቸው፣ የወንድማማች ልጆ ናቸው። ሁሴን እንዴት ነህ? ሜርዬ ሰላም ነሽ ወይ? ሜሪዬ እያለችሽ ነው። ፍቅር ኢሳ በል እስኪ ሁሴንዬ፣ ኢሳም በል እስኪ ሁሴን። ምን ማለት ነው?
İsabel eski Hüseyin. İsa no ayes. İsa Meri İsa. Şira da tam bu hal bakka kalas. Fıkır dihnana şöyle. Yalık işin o. Ayşe ise yalık da Trump tasgıdırın o indi. Kalas tavuğu İsa la dönü. Meri İsa. Şimdi like. Her like gücün yanmasa itayın ya uuuuy. Demo sağ demar kuhu sibar yavşet sibay honum turun oğu. Andan da ki nega imat aldı. Demar kuhu şiralı gün mınım yılla mınna. Sınna demar aras baras anna tamamen. Hakika yalay nav. Gineci rasaçı onu. ተስማሙ በሐቅ ተደማመሩ። ባካችሁ እህቶቼ፣ ባካችሁ ባካችሁ፣ በሰለምናችሁ ስወዳችሁ ወዳችሁንም በሐቅ ተደማመሩ። 2 ደቂቃ አይታችሁ ሳይደምሩ ደምር ይሻለው የሚል አለ ብዙ ሰው። ያንን አትከተሉ። ደግሞ እንደቺ ደግሞ መክያ ጉራጌዋ ዲክስ ታማኝ ናት፣ ፍቅር ኤም ታማኝ ናት። ስለዚህ በታማኝነት ተደማመሩ እህቶቼ፣ አትሻከቁ። መይረም ሜሪ ኢሳ ላይክ አመሰግናለሁ። አሁን ገብቼ ልየው። አይዋ ትክክል፣ ያንቺ ትክክል መቶልኛል። ያልመጣው ቅድም አህለን ብላለች። ያልዳሰጡ ጠንበል የቆንጆች ሀገር አህለን ብላኛለች። ሜሪ ኢሳ አለሁልህ ፍቅርዬ፣ አለሁልሽ ፍቅርዬ ያለች ነው። ቅድም ያልደመረ ማን ማን አልደመ ላይክ አልገጨኝም። ቤት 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 አቧማ ላይክ ሳደርገኝ ሄዷን። ዙሉ ላይክ ሳታደርግ ሄዳለይ። ሁለት ሰው ላይክ ሳያደርገኝ ሄዷን። ስለዚህ ይህን ምን እንበለው? እና ፍቅር ባህላል ካልተሽ አቧማ ዩቱብ ብለሽ ሰርች አርጊ ይወጣልሻን። ያብዱ ያጎት ልጅ ነው። ኮሜንት አስቀምጨለት ይመልሰል ይችላል። እሺ ፍቅር ባህላል አቦ አማር ዩቱብ ወይዘ ጻፈተሽ ማሬ ማሬ ቅመም እኔንም ታማኝ ነኝ። ኪኪኪኪ ዩቱበር ካለሽ ደምርቻለሁ። እሺ 100% ነው ማሬ ማሬ ቅመም የምደምር። ሰላም እንዴት ነው አመሻችሁ እያለኝ ነው። ያልዳሰጠ ጠንበለ ቆንጆች ሀገር እስቲ ሸር ሸር አድርጊው ከቻልሽ። ብቅ አለሽ ማሻአላ ብያለኝ። ኧረ እኔንም ገና ላይክ አረኩ። ቅድም አላደረግሽም ማለት ነው። ግጭ ላይክ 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 ያላ ሰጥቶም ጠንበላ ግጭኝ። ማሬ ማሬ ቅመቅመሜም ግጭኝ። ላይክ ላይክ አድርጊኝ። ላይክ በጣም ወዲያ ነው። ላይክ አስፈላጊ ነው። ማሬ ማሬ ቅመሜ፣ ኧረ ተይ እንተዋወቅ። አንቺ ልጅ ተይ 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 ተይ፣ ማነሽ? ያላ ሰጦ ጠንበለ የቆንጆች ሀገር ልቤ ነሽ እንዴ? ወዳጁ እስኪ ንገሪ፣ ግልጽ አድርጊ። እሙ ካሊድ ዩቱብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሙ ካሊድ ያሰም ብያለሁኝ። እስቲ አረቢ እህቴዋ ስትገቢ በላይ ከእህቴ ያላሰጠ ጠንበላል ማሬ ማሬ ቅመሜ ሰላም ብያችኋለሁኝ። የሁሴን ዩቱበር ቤተሰቦች እንደምናችሁ። ላይ ገጨሁ። አመሰግናለሁኝ። እንደምናችሁ። ምሳ በልቷችሁ እራት የሚደግማችሁ እያልኩኝ ዘምርላችሁ እገጥምላችኋለሁ ግጥም።
ማሻአላ ተራተባት ላይ ካደኝ ቆይ ማሬ ማሬ ተደብዱን ታውቀዋለህ እንዴ? አረ ተው ንገረኝ፣ አንተ ሰውዬ አትደብቀኝ። ሰዲ አብዱን ታውቀዋለህ እንዴ? ያላት ተጦ ጠንበል የቆንጆዎች ሀገር፣ ያው ልቤ ሳቶኛ አይቀርም ልቤ ወዳጁ አንቺን አውቄሻለሁኝ። ሰው ሁሉ ፖጭለት ብሎ ተኛ እንቅልፍ ላይ። ሰላም ሰላም፣ የገሬ ልጅ ልጆች እንደምን ናችሁ? ሰላም ናችሁ? በማን ነው? ሰው የለም ዛሬ ቤቴ፣ ሰው የለም። ሰው ጭር ረጭ ረጭ ብለዋን ጭጭጭ እያለ ነው። ወዲህ እንቅልፍ ገቡ መሰለኝ። ያላሰጥ ወጣን በለሪ ቆንጆች ሀገር ሰይድ አብዱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰይድ እንኳን በሰላም የመጣህ። ሰይድ አብዱ አህለን ብላለይ። ወይ ሰይድ አብዱ፣ ያላሰጥ ወጣን በለሪ ቆንጆች ሀገር ዱቤ አይደለም እንዴ? አህለን ሰይድ አብዱ እያለ ነው። ያላ ሰጦ ጠንበለ ዱቤ ናት ወላዲ ነም ዱቤ ወዳጁ ሲ ነገር የሰዲ አብዱ ጠንበለ ልዬ እንዴት ነሽ አቦ? ጠንበለልዬ ጠንበለልዬ፣ አለሁልህ እንዴት ነህ እያለ ነው። ሁሴን ድምፅ ጠፍቷል። እሳ ድምፅ አይሰማም።
Dön. İstemem ama. Herhalde bir ay değil de hemen gidiyorum anlayış. Ben ne taşındı gereğini, Maria Baba kalbı diyeyim. Naga ifa güzel kal, doğru doğru kastı bir ya, o kuşkan. O yu taşındı ne gereğin. Herhalde bir ay değil de hemen. Sadi Abdal hamdülillah yalan o. İstemem istemem istedim de. Ağın istemem sağ leş leş bulan a istemem. Sadece bu dayı kargısı ya onu dayı kadar rakım. Like. Seyyid Abdullah kargı sonuç. Aldı utandı saati kamulde bu hala utandı inşallah. Tınlı değil kanı karınca utandı. Layık abşeri yarın sacabdu zuret hediye onu altanyum. La grup sadece çok batan mı diye kumaççı onu. Tanyı tamam. Sen bir tanyı bakalım. Bu da çok hala sost hala sost grup bir yumurunda. Saat bu kabar sıra her atışı saat. Ya o ne karo bafit karo. Karo bafit cemri bonsko. Sıkızları emuranı bir saat ungin. Ahun sıra cemri saat. Ama sıra geldi mal tamamcayım. Nasıl tabakana melka madar bir yana hani. Bay. Zaman ya mırtoçe, mırto dünyayı zaçıyor. Dayanur dayçıyor. Ya manna taçıyor. Naga kovan hani. Melka madar iyi alkonu. Melka madar bir yada sana bata, yada sana bata çıyor. Zeri abdum tırtuna mutan dayşırav. Yıttamamama Engin yan maldehan kan yan engin dua ne derare gatır fushi. በልዴና ደርሽቻው አመሰግናለሁ። እስካሁን ስለተቀመሽልኝ በጣም በጣም አመሰግናለሁኝ። ማንነትሽን ብትነግሪ ጥሩ ነበር፣ እኔም ደስ እንዲለኝ። ለማንኛውም ቻው፣ ደህና ደሪ በይ። ቻው፣ በሰላም እንገናኝ ሌላ ጊዜ። እኔም ልውጣ።